ተመልካቾች እንደምናላችሁ የመስከረም 3 2014 ዓ.ም ተመረት የቀኔ ዜና ጥንቀራችን እንዲዘንላችሁ ቀርበናል ከሀገር ውስጥና ካለም አቀፍ ያገኘናቸውን መረጃዎች በቀጥታ አሁን ወደ ናንተ ማድረስ እንጀምራለን ጌታ ጌታውና ሰፋኔ አብራንኩ የዓለም የጤና ድርጅት በሰሜን ኢትዮጵያ ግጭት ሳቢያ ያለደረሰው የጤና አገልግሎት መስተጓጎል የ85 ሜትሪክ ቶን ልዩ ልዩ መድኃኒቶች ና የህክምና ቁሳቁሶችን ድጋፍ አድርጓል ድርጅቱ ያወጣው የዜና መግለጫ እንደሚለው 85 ሜትሪክ ቶን እርዳታ በዱባይ ከሚገኘው መጋዘኑ ሲሆን ይህን ያህል ከፍተኛ መጠን ያለው እርዳታ በአንድ አውሮፕላን ሲጓጓዝ በድርጅቱ ታሪክ ከፍተኛው የእርዳታ መጠን ነው ተብሏል እንዲሁም እርዳታው መሰረታዊ መድኃኒቶችንና ቀዶ ጥገና የአይምሮ ህመ መድኃኒትና የኮሌራ መከላከያ መድኃኒቶች ጠዳፊ ህክምና የሚያገለግሉ ቁሳቁሶች ና የመሳሰሉትን ያካተተ ነው ይህ እርዳታም አስቸኳይ የህክምና እርዳታ ለሚያስፈልጋቸው 150 ሰዎች የሚያገለግል መሆኑን የዜና መግለጫው ያስረዳ ሲሆን በኢትዮጵያ የዓለም ጤና ድርጅት ተወካይ ቦርሚያ ሃማ ሳምቦ እንደሚሉት እርዳታው በከፋ የጤና ችግር ውስጥ ለሚገኙ በመቶ ሺዎች ለሚቆጠሩ ሰዎች የሚውል ነው የዜና መግለጫው አሁን የተለገሰው እርዳታ እንዳለ ሆኖ የጤና አገልግሎት ለሚያስፈልጋቸው አካባቢዎች 25 ሚሊየን ሰዎች መሰል እርዳታ ለመስጠት

ሀገርን አደጋ ላይ በሚጥሉ ስራዎች ላይ በሚንቀሳቀሱ አንዳንድ የተራዶ ድርጅቶች ላይ እርምጃ ወስዳለሁ ሲል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ አስታውቋል እንደ ኤጀንሲው ማስጠንቀቂያ ከሆነ የኢትዮጵያ አንድነት አንድነትና ደህንነት አደጋ ላይ በሚጥሉ ጉዳዮች እንዲሁም ከተቋቋሙበት ዓላማ ውጭ በሚንቀሳቀሱ አንዳንድ የተራዶ ድርጅቶች ላይ በቅርቡ የማስተካከያ እርምጃዎችን እንደሚወስድን ያስታወቀው ቅጣት የሚጠብቃቸው እነዚህ አንዳንድ የተራዶ ድርጅቶች እንደ ጥፋታቸው መጠን ከማስጠንቀቂያ ጀምሮ እስከ ማገድና ማፍረስ የሚደርስ የማስተካከያ እርምጃ ይወሰድባቸዋል ተብሏል የተወሰኑ የሲቪል ማህበረሰብ ድርጅቶች ከሀገር ጥቅም በተጻራሪ በሆነ ጉዳይ ላይ እንደሚንቀሳቀሱ መረጃዎች አሉኝ ያለው ኤጀንሲው የሚፈጽሙት ድርጊቶች የሀገርን ጥቅም የሚጎዱ በመሆናቸው በቀላሉ የማያቸው አይደሉም ስለዚህም የማጣራት ስራዬን እንደጨረስኩ የእርምት እርምጃ ወስዳለሁ ማለቱን የኢትዮጵያ ፕሬስ ድርጅት ዘግቧል የስነ ምግባርና የጸረ ሙስና ኮሚሽን በ2013 ዓ ሀብት ካስመዘገቡ 1.5 ሚሊዮን የመንግስት ተሿሚዎች ና ሰራተኞች መካከል ለሙስና ተጋላጭ በሆኑ ዘርፎች ላይ በሚሰሩ 386 ሀብት አስመዝጋቢዎች ና ቤተሰቦቻቸው ላይ ባደረገው ማጣራት 53 በመቶዎቹ ሀብታቸውን በትክክል ሲያስመዘግቡ 47 በመቶ የሚሆኑት ደግሞ ያስመዘገቡት ሀብት የተሳሳተ መሆኑን ተናግረዋል ሀብታቸውን ከደበቁት አስመዝጋቢዎች መካከልም ከፍተኛ የመንግስትን ተቋማት የሚመሩ ዋና ስራ አስፈጻሚዎች ጭምር እንደሚገኙበት ኮሚሽኑ ለኢቤስ አዲስ ነገር ተናግሯል በዚህ ጉዳይ ሪፖርተራችን ፍሳ ደሳለኝ የሥነ ምግባርና የጸረ ሙስና ኮሚሽን የሀብት ማሳወቅና ምዝገባ ዳይሬክተር አቶ መስፍን በላይነህን አነጋግሮ ዝርዝር ዘገባ አዘጋጅቷል በምሽቱ የዜና መጽሄታችን የምንመለስበት ይሆናል ወደ ሌላ ዘገባ ንለፍ የደቡብ ብሔራዊ ክልላዊ መንግስት በአማራ ክልል በጦርነቱ ጉዳት ለደረሰባቸው ና ለተፈናቀሉ ወገኖች የሚውል የ25 ሚሊየን የገንዘብና የአይነት ድጋፍ አድርጓል ድጋፉን የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች ጭምር ባህር ዳር ከተማ በመገኘት ለአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር ያስረከቡ ሲሆን ድጋፉም በጦርነቱ ለተፈናቀሉ ዜጎች የሚውል መሆኑ ተገልጿል የሉካምቡርኑ ለተመሳሳይ የድጋፍ ስራ በዛሬ ሁለት አፋር ክልል መግባቱም ተሰምቷል በተመሳሳይ በአፋር በጦርነቱ ለተፈናቀሉ ዜጎች አራት የተለያዩ ተቋማት ከ12 ሚሊየን ብር በላይ የገንዘብና የአይነት ድጋፍ አድርገዋል ድጋፉን ካደረጉት ተቋማት መካከል የገቢዎች ሚኒስቴር የከተማ ልማትና ኮንስትራክሽን ሚኒስቴር የቤቶች ልማት ኮርፖሬሽን ና ትምህርት ሚኒስቴር ይገኙበታል የተባለ ሲሆን በጦርነቱ ሳቢያ በአማራ አፋርና ትግራይ ክልሎች ከ1 በላይ ትምህርት ቤቶች ከአገልግሎት ውጭ መሆናቸውን የጠቀሰው ትምህርት ሚኒስቴር ሚሊየን ብር ድጋፍ ማድረጉን አስታውቋል ባዝራ ሞተርስ የላዳ ተሽከርካሪዎችን በኮምቦልቻ ከተማ ለመገጣጠም የሚያስችል ስምምነት ከሩሲያው የላዳ ተሽከርካሪ አምራች አቭቶቫዝ ጋር መፈራረሙ ተነግሯል በስምምነቱ መሰረት እንደ ግራንትስ ቪስታ ሬይ እና ሁሉም አይነት የላዳ ሞዴል ተሽከርካሪዎች በሀገራችን ይገጣጠማሉ የተባለ ሲሆን መገጣጠሚያው ወደ ስራ ሲገባም በአመት 5000 ተሽከርካሪዎችን እንደሚገጣጥም በአምስት አመታት ውስጥ ደግሞ ይህን ቁጥር ወደ 1000 ለማሳደግ እንደሚሰራ ነው የተጠቆመው ባዝራ ሞተርስ ከዚህ ስምምነት ጨማሪ ከሌላ ዋዝ ከተባለ የሩሲያ መኪና አምራች ጋር እንዲሁ የመኪና መገጣጠሚያ ለማቋቋም መስማማቱንም አስታውቋል በኮምቦልቻ የመኪና መገጣጠሚያ ለመመስረት ተስማምቷል የተባለው አብቶቫዝ የተባለው የሩሲያ መኪና አምራች ከፈረንጆቹ 1996 ጀምሮ በዚሁ ስራ ላይ ስለመዝለቁና ና በአመት 4000 ተሽከርካሪዎችን የማምረት አቅም እንዳለው ተነግረዋል